ሰላም ጤና ይስጥልኝ እንደምን አላችሁ የተወደዳችሁና የተከበራችሁ የአዲስ ሚዲያ ተከታታዮቻችን እነሆ ዛሬ እኔ ፋህሚና መሐመድ እኔ ራሴ ላስተዋውቅ በኋላ መጥቶ ነው እሺ ችግር የለም ከተል እና እኔ ያው ሁለተኛ አመት የሶፍትዌር ኢንጂነሪንግ ተማሪ ነው እና ያው ሁለተኛ አመት ስላጩ የሁለተኛ አመት ይባ ቱርክ ከመጣሁኝ ሁለተኛ አመት ነው የመጣሁት በራሴ መንገድ ነው በራሴ መንገድ እንዴት እንደመጣሁ በኋላ ዲቴልስ ገባ እና ሆናቸዋል እኔም መሐመድ አይን ይባላል ሰንድሮ ሁለተኛ አመት 7 ወይ 6 የሁለተኛ አመት ኢኮኖሚክስ ተማሪ ነኝ ሃይ ስኩልም እዚህ የተማርኩት ስንቴ ቢደጋግም ነው ኢኮኖሚክስ ሁለተኛ አመት ዲስ አመት እንደው ሁለተኛም ቴክኖሎጂ የኢኮኖሚክስ ተማሪ ነኝ የራሴ የመጣሁበት ነው እንግዲህ ከፋሚ በተለየ መንገድ አስረዳለሁ እና እሺ መልካም ቆይ ወደ ገደለው እንግባ ጥያቄን ጠይቃችሁ አዎ ይብቃ ኮን ይቀርን መናገር ይብቃ እሺ እስኪ ወደ ቱርክ ሲመጣ አንድ ሰው በምን ምን አይነት መንገድ ነው ሊመጣ የሚችለው ለትምህርት ማለት ነው በአውሮፓ በሁለት መንገድ መምጣት ይቻላል አንደኛው ያው ከሃይ ስኩል ነው በሁለት መንገድ ሳይሆን ከስንተኛ ክላስ ጀምሮ መምጣት ይቻላል ለሚለው ከሃይ ስኩል ማለትም 9ኛ ክፍልን እዚህ መማር ይችላሉ ከዛ በኋላ ደግሞ ያለው ቀጥታ በዩኒቨርሲቲ መምጣት ይችላሉ ሁለት አይነት ነው ማለት ነው ስኮላርሺፑን ከተጠየቀን ደግሞ ዲያኒት የሚል አለ ሁለተኛው ደግሞ ቱርክ የቡርስ ላይ ቱርክሽ ስኮላርሺፕስ YTB የሚል ስኮላርሺፕ ፕሮግራም አለ ሌላኛው አማራጭ ደግሞ ያው በግል መምጣት ነው ስለዚህ በግል ለመምጣቱ ደግሞ እንደኔ ያው ብዙም ፕሮሰስ አላጋጠመኝም ብዙም ቻሌንጂንግ አልነበረም ምክንያቱም እኔ እዚህ ከማውቀው ሰው ነበረ አፕላይ ያስደረኩት እና አክሴፕታንስ መጣልኝ ቀጥታ ወደ ፕሮሰሱ ገባው ማለት ነው that much complicated ነገር አይደለም ኢምባሲም እንደሌላው ኢምባሲ የምስተጓጉል ነገር የለም ምክንያቱም as long as valid የሆነ ዶክመንት እና ህጋዊ የሆነ ሰነድ ይዘስ ከመጣ ድረስ በማንኛውም ጊዜ ያስተናግዳሉ ማለት ነው አንዳንድ ጥያቄዎች አሉና ተማሪዎች ከዛ ወደዚህ ሲመጡ የሚጠይቁን ጥያቄዎች ማለት ነው ከነሱም አንዱ አሁን እዚሁ የጠየቅን ምላሹ ለእናንተ ምን አስተናል ለምሳሌ ከጥያቄዎች ውስጥ አንዱ ቶሜር የሚባል ነገር ሰምቼ ነበር ቶሜር ወይም ደግሞ ዩስ ምንድነው ስለሱ ትንሽ ገለጻ አብታደርኩ ዩስ ማለት ያው ቀጥታ ትርጓሜው የያፓንጆ ሬንጅስ ነው ማለትም ፎሬነር ኤግዛም ነው ከማትስና ከአይኪው እንደነበረ ከሁለቱ የተውጣጣ 80 ወይ አንዳንድ 60 ጥያቄዎች ናቸው እነዛን ፈተና ከተፈተናችሁ በኋላ የተወሰነ ነጥብ ካመጣችሁ ለየዲፓርትመንቱ ያንን አይተው ይመድባሉ ማለት ነው እና አንዳንድ ዩኒቨርሲቲ የሚፈተነው ዩስ ለ60 ዩኒቨርሲቲ ለ80 ዩኒቨርሲቲ ተቀባይነት ይኖረዋል እና ያንን አይታችሁ ነው የምትፈተኑት የትኞቹ ዩኒቨርሲቲ ይቀበሉታል የዚህን ፈተና የሚለውን አይታችሁ ያንን ከተፈተናችሁ እና ካገኛችሁ በጣም አሪፍ እድል ነው ኢትዮጵያ ላይ የሚፈትኑ ዩኒቨርሲቲዎች አሉ የሉ የሚለውንም በቀጣይ ክፍል እናወራዋለን ቶመር የሚለውን ደግሞ እሱ ያብራራው ያው ብቻዬን ተቆጣጠር ቶመር ቋንቋ ቱርከኛ ቋንቋ ነው ምክንያቱም ማንኛውም ተማሪ ወደዚህ ሲመጣ ቱርከኛ ማወቅ ግዴታ ነው ምክንያቱም ያው ሀገሪቷ ውስጥ የሚወራው ቱርከኛ ስለሆነ ለመግባባት ያው ቋንቋ ያስፈልጋል እሱንም ለመማር ማክሲመም አንድ አመት ነው ያው ሙሉ ኮርሱን ለመጨረስ ማለት ነው እና ያው እሱም ራሱን የቻለ ኮርስ ነው ሰርቲፊኬት አለው እሱን ከተቀበለ በኋላ ያው ይትም ዩኒቨርሲቲ ነው አክቹሊ እሱም ይለያያል ከዩኒቨርሲቲ ዩኒቨርሲቲ የሚቀበሉ የአንዱ ዩኒቨርሲቲ ሰርቲፊኬት የሚቀበሉበት ቦታ አለ የማይቀበሉበት ቦታ አለ አሁን ይሄንንማ እዛም አፕላይ በምታረጉበት ጊዜ ይሄንን ክላሲፋይ ላይክ ስፔሲፊካሊ ሊነግሯችሁ ይገባል አሁን የትኛው ዩኒቨርሲቲ ቶመር ተቀባይ ነው የትኛው ዩኒቨርሲቲ ቶመር ተቀባይ አይደለም የሚለው ነገር እሱን አጥርታችሁ ማወቅ ይገባችኋል ማለት ነው ለዚህ ዲያኔት የሚባል ነገር አለ ከእንደገናም ደግሞ የቴቤም አለ የቴቤ ማሽነው እንትኑ አፕሊኬሽኑ ይጀምራው
እንደገና ደግሞ ዲያኔትሳ ምን ምን የቴቪ ውስጥ እና ዲያኔትስ ምን ምን አይነት እድሎች አሉ? ስለነሱ ትንሽ ፈታ ብታረጉት። ኦኬ ዲያኔት ማለት ያው ለሃይ ስኩል እና ለዩኒቨርሲቲ ስኮላርሺፕ የሚሰጥ ማለት ነው። እነዚህም ያው በቲዮሎጂ የተገናኙ ናቸው። በእምነቱ በኩል ነው የነሱ ስኮላርሺፕ። የቴቪ ደግሞ ከዩኒቨርሲቲ ብቻ ነው የሚጀምረው። ልዩነታቸው ይሄ ነው። ያው የዋጋ ልዩነትም አለ። በወር የሚሰጡት የኪስ ገንዘብ ልዩነት አለው። አፕሊኬሽን ጊዜያቸው የአንድ ወር ልዩነት ነው ያለው። አንዱ ጃንዋሪ ላይ ሲጀምር ሁለተኛው ደግሞ ፌብሩዋሪ ወይ ማርች ላይ ነው የሚጀምረው። አብዛኛው ጊዜ እንደዛ ነው እና እንደ ሀገሪቱ ወቅታዊ ሁኔታ የሚለያይ ይሆናል። የሁለቱ አፕላይ የሚደረግበት ጊዜ እንደዚህ ነው። ከሞላ ጉዳይ ሁለተኛው ጥያቄ ረሱት። ያው ስለ ኢቲቪ ነው። ኢቲቪ እንዳለ ምን አለ ኮስታለው? ሳልክ ኢንሹራንስ አለው ማለት የጤና ኢንሹራንስ አለው። በወር የሚሰጧት አለች። የዶርሚተሪ ደግሞ ይከፍላሉ ሙሉ ለሙሉ። ማለትም ያው ሙሉ ኤክስፔንስ ስለሆነ ነው ሙሉ ለሙሉ ቸለው ነው። እና በወር የሚሰጧት ያው $100 ነው የሚጀምረው። እሺ አሁን ይሄ አሁን የተናገራችሁት ለምሳሌ ስለ ኢቲቪ እንደዛም ደግሞ ዲያኔት ነው እንበልና ከዚህ ውጭ አንድ ሰው ቀድም ፋሚ ተናግረ ነበር በራሱ መምጣት ቢፈልግ አንድ ሰው ምን ምን ከሱ ይጣበቀበታል? እንደዛም ደግሞ ምን አይነት አፕሊኬሽኖች ናቸው ያሉት? ይሄን ደግሞ ሚራዳ ሰው አለ መታቁት ወይ እናንተ ይሄን ነገር ተሰራላችሁ ምን ምን አይነት ነገሮች ይኖራል? ያው አንድ ተማሪ ከሀገር ወጥቶ ለመማር ሲያስብ ኦር ደግሞ አንድ ኖርማል ሲቲዝን ከሀገር ወጥቶ ለመማር ነው ለመግነት ነው አንድ የትራቭል ዶክመንት ያስፈልጋል። እሱ ፓስፖርት ነው። ፓስፖርት ይኖራል ይዞራችሁ ይገባል። ሌላኛው ምንድነው አውተንቲኬትድ የሆነ የትምህርት ማስረጃ ያስፈልጋቸዋል። እሱም ያስፈልገው ከ8 እስከ 12 እኛ ክፍል ድረስ ያለው ትራንስክሪፕት ያስፈልጋል። 10 እና 12 የማትሪክ ዶክመንት ያስፈልጋል። እሱ ውጭ ጉዳይ ሚኒስቴር አውተንቲኬት ተደርጎ ትምህርት ቢሮ አውተንቲኬት የተደረገ ማለት ነው። ሌላ ምንድን ነው የሚያስፈልገው? የፖሊስ ሪፖርት ያስፈልጋል። የሄልዝ ሜዲካል ምርመራ ያስፈልጋል። ሌላ ባንክ ስቴትመንት ያስፈልጋል። ከዛ እኒሁ ናቸው። የአክሴፕታንስ ሌተር ያስፈልገዋል። አክሴፕታንስ ሌተሩ ደግሞ የሚላከው ከዚህ ነው። አክሴፕታንስ ሌተሩ የሚላከው ገንዘብ እዚህ ለዩኒቨርሲቲ ተከፍሉ ከዛም በኋላ ዩኒቨርሲቲዎች ለእኛ ሰጥተውን እኛ ደግሞ ለሰው ምንልከው። ያው እኛም በራሳችን በኩል የምንሰራው እንዲያነት ስራዎች እንሰራለን እና ከዚህ በፊትም እየሰራን ነው። በዚህ መንገድ መጥተው እየተማሩ ያሉ ተማሪዎችም አሉ። ያው ዲስ ማች ብዙ ነው ባይባልም ግን ያው አመርኪ ውጤት እያሳየን ነው የሚያስብል ነገርም አለ። ለስኮላርሽፕ ለሁለቱም አክሴፕታንስ ሌተር ያስፈልጋል። አዎ እና ያው ይህንን በየትኛው መንገድ ማግኘት ይችላል የሚለውን ነገር ያው እዚህ ጋር ያስቀምጥላቸዋል። ያው እዛ ሊንኩ ላይ ተጭናችሁ ያው ሪኩዌስታችሁን እንትን ማለት ትችላላችሁ። ኤኒ ኩዌስችን ማለት ማንኛውም ጥያቄ መጠየቅ ትችላላችሁ። ያው ፍሪሊ ነው መልስላችኋለሁ። ማመልሳችሁ ያው የምትፈልጉትን ምን እውነታውን መልስላችኋለሁ። ሌላ ጥያቄ? እሺ እድሉ ምን ያህል ነው? ለምሳሌ እንደሰማሁት የኢቲቪ ከመቶ 50% ነው። ልታገኝም ላታገኝም የምትችለው ነገር ነው። ግን እናንተው የምታደርጉት አፕሊኬሽን እንዴት ነው? እድሉ ምን ያህል የሰፋ ነው? ከመቶ 100% ነው? በራሱ መምጣት ለሚፈልግ ሰው ማለት ነው። አሁን በራሱ መምጣት ለሚፈልግ ሰው ያለውን እኔው ራሴ ፈክይራው ነው። ምክንያቱም አሁን በራሱ መምጣት ለሚፈልግ ሰው 100% ላይክ መምጣት ይችላል። ምክንያቱም ይሄ በቃ ላይክ ራሱን ችሎ ነው የሚመጣው። እዚህ ጋር ራሱ ኳሊፋይድ ሆኖ ከዛ ዶክመንቱ ታይቶ ኳሊፋይድ ነው ተብሎ አክሴፕት ተደርጎ ነውና ምንም ዲክላይን የሚደረግበት ምክንያት የለም። ይሁን ያለው መጥቶ እዚህ ጋር መማር የሚችል እስከሆነ ድረስ ችግር የለውም። የኢቲቪው ነው ሰርቲፊኬት የኢቲቪው ደግሞ የስኮላርሺፕ ነው። የማግኘት እድሉ በጣም ትንሽም ነው ትልቀም ነው ማለት አይቻልም። ምክንያቱም እንደየሀገሪቱ ይለያያል። በአንድ ሀገር ውስጥ አፕላይ የሚያደርጉት ተማሪዎች ቁጥር ሲበዛ ያው ስኮላርሺፕ የሚሰጠው ድርጅት ደግሞ ከዚህ ሀገር ይሄን ያህል ተማሪ በዚህ ዲፓርትመንት ወስዳለው ይልና እንደየ ዲፓርትመንቱና እንደ ሀገሪቷ የተወሰነ ቁጥር ይሰጣል።
የድል ነገር ነው እና 50% ነው 25% ብሎ ማስቀመጥ አይቻልም። ዋናው እዛ ላይ አፕላይ ሲደረግ የምታስገቡት ዶክመንቶች ሶሻል አክቲቪቲስ ኦር ራሳችሁን እንዴት እንዳገላለጻችሁ ነውና ከሌላው ተማሪ በመንድ ነው ለየት የምትለው የሚለውን ነው ማወቅ የሚፈልጉት። እንደዚህ ነው አፕላይ የሚደረገው። ሌላ የተነሳነ ተባለ ስለ የዚህ ነው አሉ። እንደሚታወቀው ቱርክ እንግዲህ ሙስሊሞች ሀገር ምናም ስለሆነ እዚህ መምጣት የሚችሉት ሙስሊሞች ብቻ ናቸው ብሎ የሚያስብ አንዳንድ ሰው አለ። እሱን እናንተ እዚህ ስለምትኖሩ እንዴት አባትና እንትን ትሉታላችሁ? ኖርማል ነው። ራሽናል የሆነች ሀገር ነች ቱርክ። ማለትም ኩስ ክርስቲያኑ ሙስሊሙ የሚኖርባት ሀገር ነች። ላይክ ክርስቲያን መተማመን ነው ላይክ ለክርስቲያኖች ያለው እንትን ነው የለም እንደ አይነት ነገር ሙስሊሙም ማለት ክርስቲያኑም ማለት ራሳቸውን መቆም ለፊት ላይ መተከታዮች አሉ። እና ያንን አውትሉክ በመን አይነት አንግል ሊያዩት እንደሚችሉ ያው እኛም እንረዳለን። ምክንያቱም እኛም ያለንበት ላይክ ሀገር ስለሆነ ያው ይገባናል። ግን እንደ አይነት ነገር የለም። ያው ክርስቲያኑ ሙስሊሙ ማንም ሃይማኖት ተኮር እንትን የለውም ማግለል የለም። አዎ ማግኑና መግሉ ብሎ ነገር የለምና ያው ማንኛውም ተማሪ መጥቶ መማር ይችላል ፍሪ ሆኖ ማለት ነው። ነገር ግን ይሄ ጥያቄ የቲቪ እና ዲያኒትን እንትን የሚል ከሆነ የቲቪ ላይ ችግር የለውም። ግን ዲያኒት ላይ ግን ዲያኒት ስንል አስረዳቸው። እንደው የቲቪ ላይም ይጠይቃሉ እምነት እንትን ይጠይቃሉ። ግን ፎርማሊቲስ ሞራ ብቻ ለፎርማሊቲ ብቻ ነው። አዎ መተህ የሆነ ዶርሚተሪ ሲያስገቡ አንዳንዴ የመንግስት ዶርም ሲያጡ የግል እንዲህ እንትኖች ሲያስገቡ ያኔ ብቻ ይጠይቀዋል። ምናልባት ከእምነትህ ጋር የሚጻረር ነገር ሊኖር ይችላል ወይ የሚለውን ለማወቅ ብቻ። የዲያኔት ደግሞ ያው ሃይ ስኩልም ሆነ ዩኒቨርሲቲው እምነት ተኮር ነው። ከሃይ ስኩል ላይ ያለው ትምህርት ማለት ነው ምንም ያህል ዓለማዊ ትምህርትም ሆነ ቢኖርበትም ግን እምነት ተኮር ስለሆነ ያው ሃይ ስኩል እና እንትኑ ላይ ዩኒቨርሲቲው ላይ እምነትን ይጠይቃሉ። ያ እዛ ጋር ብቻ ነው እምነት ይጠይቀው። ሌላው ማንኛውም ሰው የትምህርት ፍላጎት ያለው መጥቶ መማር ይችላል። አሪፍ የትምህርት ቦታ ነው ብዬ ነው አስበው። የመጨረሻ ጥያቄ እናድርገውና ስራ አንዳንድ ሰው እዚህ ስራ ምናምን የስራ እድሎች ይኖራሉ ከትምህርት ጎን ለጎን ብሎ እንዲህ አይነት ጥያቄዎችን ይጠይቃል። እና አለ እሱ ነገር ከትምህርት ጎን ጎን ስራ የመስራት እድሎች ምናምን እንዴት ናቸው? አሁን እዚህ ያለው የስራ ክፍት ቦታ ነው ያለው። እኔ በበኩሌ አንድና አንድ ሪኮመንድ ማድረገው ነገር ማንም ቱርክ መጥቶ እንዲህ ስራ ተቀጥሮ ይደስራ ያለ ሰው ያጋጠመኝም የተወሰነ ነው። ምክንያቱም መጥተው እንደ አዲስ እንደዛ ስላሰቡ መጀመሪያ እንደመጡ አካባቢ መቀጠርን ነው የሚያስቡት። ግን ትንሽ ግን ከሲስተም ጋር አዳፕት ባደረጉ ቁጥር የሚያስቡት ምንድነው እዚህ ያለውን ነገር ሲስተሙን ላይ በደንብ አድርገው አጥንተው ሀገር ላይ ነው ላይክ ትኩረታቸው ማለት ነው። ምክንያቱም ቱርክ ማለት በጣም ለንግድ በጣም የተመቸች ሀገር ነች። ላይክ በጣም ምርቶቿም ምናምን ነገር በጣም አሪፍ ነው። ፕሮሞሽን አይደለም ያው ያለው የስራ ሁኔታ በጣም አክቹሊ ኖርማል ነው። 5 ሳንቲም አታወጣበት ብዙ ላይ ከመሬት ተነስተ ብዙ ነገር የምትደርስበት ኦር የምትደርሽበት መንገዶች አሉና፣ ግን ዋናው ላይክ በራስ የመተማመን እና በራስ ተነሳሽነት ይጠይቃል። ጠያቂነትን ደግሞ ይፈልጋል። እንዲህ ቁጭ ብለህ ብቻ ራስህን ወደ አንድ ቦታ ቆልፈህ የምትቀመጥ ከሆነ 10 ዓመትም ብትቀመጥ ቱርክ ላይ አንድ ቀን እንኳን ሳትሰራ የምትወጣበት ጊዜ አለ። ልክ ነው። ግን ገና መጥቶ በሶስት ወር ውስጥ ምናምን ነገር ሁሉንም የቀደሙትን ሰዎች የሚያስደነግጥ የሚያስገርም ስራ የሚሰሩ ልጆች አሉ። ብዙ ታሪክ እና ከተማው ላ ላይገደብህ ይችላል። አሁን ለምሳሌ ትልቅ ከተማ እየኖረ ምንም አይሰራ አለ። በትንሹ ከተማ ግን ሁሉንም የሚያስገርም ስራ የሚሰራ ሰው አለ። እንደ ሰውየው የሚወሰናል እና አላማም ይወሰናል። ጠያቂ መሆኑ ክፍት መሆኑ ለማንኛውም የመጨረሻ ማለትም አሁን ሳይጋብዘን በጥያቄ አደረጋል። እንትን ለምሳሌ እንትን ላይ ጃንዋሪ ላይ ፌብራሪ ላይ እንትኑ ይጀመራል ብላችኋል አፕሊኬሽኑ። እና እሱን አፕሊኬሽኑን እንግዲህ በእናንተ በኩል እንትን ማድረግ ይችላል አንድ ሰው ከእንደገና ሌላኛውም ደግሞ እናንተ በግልም ዩኒቨርሲቲ ላይ እንትን አፕሊኬሽን የምታደርጉት ካለ ስለሱ ገለጻ ብታደርጉና መቼ እንደምትጀምሩ አንድ ማድረግ የፈለገ ሰው ምን ከሱ ምን እንደሚጠበቅ
የመጨረሻ እናድርገው ነው ይሄንን ነው ልመልስላችሁ። ከሰር ሊንክን አስቀምጥላችኋለን ዲስክሪፕሽን ላይ እዛው ላይ ሊንኩ ይመለሳል። ያው ኖርማል ነው የቴሌግራም አካውንት ኦር ሳምቲንግ ላይ ከመጥላችሁ ሌላ ነገር አንተና ኮንታክት አድርጉን። አዎ ኮንታክት ላይ ያው እዛ ላይ መጥይክ ስለላችሁ ጃንዋሪ ላይ ነው የሚጀምሩ ተባለ። ስለዚህ ያው እሱ ምንም ጭቅጭቅ የለው። ያው አንኳ ከፈተላችሁ ችግር የለው ዴም አድርጉ ታይቂስ ሶ የዛሬው ቪዲዮአችን ይሄንን ይመስል ነበር። አዲስ ሚዲያ ጋር የነበረን ቆይታ ተደለና ከካሜራ ጀርባ ካሜራ ተገልብጦ ቪዲዮን ኮንዶላችሁት ላይክ ሼር ሰብስክራይብ ማድረግ አትርሱት። አፕላይ ማድረግም እንዳረሱ ጊዜው ሳይፈባችሁ ለካ እኔ የምናገረው ነገር ነው። እሺት ባክ ዩ ሚስ ባክ ዩ ሚስ ካሜራ አንዳንዴ